ሸኔ የሽብር ቡድን በኦሮሞ ህዝብ ስም የሚነግድ ትላንት ኦሮሞን ሲገድል ከነበረው የህወሀት የሽብር ቡድን ጋር ጋብቻ የፈጸመ የኦሮሞ ህዝብ ጠላት ነው ሲሉ አባገዳ ገዳ ሁንዴ በየነ ገልጸዋል የኦሮሞ ወጣት ከመከላከያ ሰራዊት ጎን በመቆም የኢትዮጵያን ህልውና ማስጠበቅ እንዳለበትም አሳስበዋል አሸባሪው የህወሀት ቡድን ለሀገር የሚራራ አንጀት የሌለው በእናቶች እንባ የሚደሰት ሀገር ደማ የሚረካ የካህዲዎች ስብስብ ነው ሲሉም ገልጸዋል የሽብር ቡድኑ ስልጣን ላይ በቆየባቸው አመታት ዜጎችን ለልቂት ሀገርን ለምጣኔ ሀብታዊ መሽመድመድ ወንድማ ተደራሽ የሆኑ ኢትዮጵያውያንን እርስ በርስ ለማጋጨት ሴራ ዘርግቶ ሰራ መቆየቱ ለዚህ ጥሩ ማሳያ ነው ብለዋል ሽብርተኛው የህወሀት ቡድን ዜጎች ለመብታቸው አደባባይ ሲወጡ ምላሹ አፈሙዝ ሀሴቱ ደግሞ የህዝብ ዋይታ ነበርም ብለዋል የወያኔ ስርአት ለኦሮሞ ህዝብ ጠላት ብቻ ሳይሆን ገዳይ አውዳሚ አጥፊና ለትውልዱ የማይበጅ ነው ሲሉ አባ ገዳሁ እንደበየነ ተናግረዋል ትላንትናም ትውልዱ እንዳያድግ እንዳይለወጥ ከማስተማር ከመማር ማስተማር ጀምሮ እስከ ትውልድነቱ ድረስ እንዲቀጭጭ እንዲበተን ትውልድ እንዳይተካ ሲያረግ የነበረ ሀረግ ነው ስለዚህ ለኦሮሞ ትውልድ ያ የነበረው ስርዓት በጣም አስከፊ በጣም አስቀያሚ ያ አስቀያሚነቱ ዛሬ እንኳን ከላቾ ላይ አልወርድ ብሎ የተጠለጠበለበት ነው ትላንት የኦሮሞን ህዝብ ሲጨፈጭፉ የነበሩት ሸኔና ህወሀት የሽብር ቡድኖች ዛሬ በጋራ እንደሚሰሩ ይፋ ማድረጋቸው አዲስ ጉዳይ አለመሆኑንና የሽብር ቡድኖቹ የኦሮሞ ህዝብ ጠላት መሆናቸውን ያረጋገጠ ነው ሲሉ አባገዳ ሁንዴ ተናግረዋል ሸኔ ትላንትናም የኦሮሞን ህዝብ የሚወክል አይደለም ትላንትናም የኦሮሞ ህዝብ አይደለም አስመሳይ ነው ተመስሎ ከጁንታው ጋር እጅና እግር ገጥሞ ትላንትና የኦሮሞን ህዝብ ሲገድል ሲያጠፋ ሲያውድም ዘሩን በኦሮሞ ስም ተከትሎ መጥፎ ጥፋት መጥፎ በደል ሲያደርስ የነበረ ስለሆነ ኦሮሞንም አይወክልም ትላንትናም በስተጀርባ ላይ ከእነሱ ጋር ስለነበረ ዛሬ ግን በይፋ አደባባይ ላይ ወጣበት ነው እና ይሄን የኦሮሞ ህዝብ ትላንትና ሲያፈናቅል የነበረው በኦሮሞ ስም ተታኮ በኦሮሞ ስም ቁጭ ብሎ ነው እንጂ ኦሮሞን አይወክልም ኦሮሞም አይደለም ስለዚህ የውሸት ስራ ነው ስራ የነበረው ዛሬም በኦሮሞ ስም እዛ ጋር መግባቱ ኦሮሞን አይወክልም ኦሮሞን ሲያጠፋ የነበረ ነው ከነሱ ጋር ባልና ሚስት ሆኖ ተጋብቶ የነበረ ሀረግ ነውና ኦሮሞንም አይወክልም ለኦሮሞም አይበጅ የኦሮሞ ወጣት መስዋዕትነት የከፈለላትን ኢትዮጵያን ከመከላከያ ሰራዊት ጉን በመቆም ለህልውናዋ መዋደቅ እንዳለበትም አባገዳ ሁንዴ በየና ሳስበዋል የኦሮሞ ወጣት ትላንትና እችን ሀገር ወደ ሀገርነት እንድትቀየር ብዙ ትግል ያደረጉ የደሙ የሞቱ ሞተው እችን ሀገር ወደ ነጻነት ያመጡ ስለሆነ ዛሬም ከዚህ ከመከላከያ ጎን ላይ ሆነው መከላከያ ውስጥ ተቀላቅለው እችን ሀገር ወደ ነጻነት ወደ እውነተኛዋ ህይወት እንዲያደርሷት መልእክቴን ያሰላልፋለን